እኔንም ደህና አደረገ ደህና አይደለንም የምትሉም ካላችሁ ደግሞ ግድ የለም ሁሉ ደህና ነው እንላለን አሜን ደህና ያልሆነ ነገር የለም ምክንያቱም ያው በሆነው እግዚአብሔር ፊት ተቀምጠን ሳለን የሞተብን ነገር እንኳን ቢኖር ይነሳል አሜን እባካችሁ ኢየሱስ ክርስቶስ ተሞቶ የሚጠበቃል አሜን እንጠብቀው ኢየሱስ ክርስቶስ ንጉስ ነው ኢየሱስ ክርስቶስ ተሞቶ የሚጠበቃል ትዝ ይለኛል ማርያምና ማርታ ሲናገሩ በኔ አመለካከት መጽሐፍ ቅዱስ ለራሴ ሳነብ ለራሴ የገባኝ ነገር የክርስቶስ ኢየሱስን የሞት የህይወትን ራስ የሆነውን ክርስቶስ በዚያ ሰዓት ምን ይሉት ነበር እነሱ ራሳቸው ትጥቃቸው ተፈቶ ስለነበረ ኢየሱስ ክርስቶስን የምነት ትጥቁን ሊያስፈቱት ይመስላሉ ማርያምና ማርታ ሲናገሩ አይ ከሆነስ ያኔ የጠራንህ ጊዜ ነበር ምክንያቱም ቢያንስ እንደው በድኑ ሳይቀዘቅስ አሁን ሞቶ በሶስት ቀን ነው አይደል አይን ይፈሳል የሚባል ከሞተ በኋላ በአራተኛው ቀን እንዴት ይሆናል አይሆንም አይደል ኢየሱስ ክርስቶስ ጋር ሁሉ ይሆናል አሜን የማይሆን ነገር አንዳች የለም ኢየሱስ ጌታ ነው ሁሉ ደህና ታላቅ ሴት ነች ትልቅ እምነት የተሞላች ታላቋ ሴት ሱናማዊት የእምነት ቁንጮ የእምነት እናት እምነት ብቻ የታደለች ሁሉን ነገር ደህና እያለች ያፏን ፍሬ ትበላለች ሰው ከአፉ ፍሬ ሆዱ ይሞላል ከንፈሩም ከሚያፈራው ይጠግባል እንደሚል መጽሐፍ ቅዱስ እናም ታዲያ ልጇ ሞቷል ምን ትናገር በምንስ ቃል ለሷ ቃሏ ከንቱ ሆኖ ታይቷት ነበር መና ሆኖ በአምላኩ ቃል የሚታመን ቃሉ በንቁ የሚተመን የእግዚአብሔር ሰው ኮድ ያለ ልቧው ደርሱ ኮበለለ ወዲያው ፈጥና ባሏን ጠራች እጅግ በጣም ታላቅ ሴት ነች አንድ ሎሌ በላክልኝ አንድ አህያም ጨምርልኝ ልወጣ ነው እንዳገኘው የእግዚአብሔር ሰው ኮድ ያ ነው ባሏም ማላት በደህና ነው ሰንበት አይደል ወይ መባቻ አዘቦት ነው ከቶ ለምን ትሄጃለሽ ወደዚያ ሰው ምን አገኘሽ ለነገሩ በደህና ነው አሁን ደህና ሁሉ ደህና ብላለችው በእምነት ቃሏ እስኪገለጥ የታፈነው የእምነት ኃይሏ ያንድ ልጇን አስከሬኑን ሸፋፈነች በእግዚአብሔር ሰው መተኛ ላይ አጋደመች እንዴት ያለ ታላቅ ሴት ነች እሷ ፈጥና ሎሌዋንም አስቸኮለች ወዲያው ፈጥና ወደዚያ ሰው የልቧንም ሳትነግረው ገና ከሩቅ አይቷት ኖሮ የእግዚአብሔር ሰው ባይኑ አሻግሮ ቶሎ ብሎ የሱን ሎሌ አፋጠነው የልቧን ቃል እንድትነግረው ልጇም ደህና ባሏም ደህና እንደሆኑ ጠይቅና መልሷን ይዘህ በቶሎና ሎሌው ፈጥኖ ወደዚያች ሴት ሮጠና ምን ነው መጣሽ ባልሽ ደህና ልጅሽ ደህና ተልኬ ነው የመጣሁት አንቺ ደህና የእምነት ቁንጮ የእምነት እናት እንዴት ያለች ልባም ሴት ናት ምንም የለም ሁሉ ደህና ብላለችው ባሌም ደህና ልጄም ደህና ኢየሱስ ክርስቶስ ንጉስ ነው የሱነማዋ ታላቋ ሰው የታፈነው ያ እምነቷ ሊገለጥ ነው ተገናኙ ከዚያ ታላቅ የእግዚአብሔር ሰው የአምላክ ባሪያ አንተ ታማኝ ተወዳለህ ልትረዳኝ ተነስና ተከተለኝ የምወደው የሰጠኸኝ አንዱ ልጄ ዝንጥፍ አለ ቀትር በጄ በእምነት አይኗ አይተዋለች ልጇን ደህና ታቅፋለች ደህንነቱን በከንፈሯ ተናግራለች በስጋ አይኗ ለማየት ነው የቸኮለች የእግዚአብሔር ሰው አብሯት ሄዶ ሃሌሉያ ራባጋንዶ ረለበዶኒ አስካትሎ መለበረለበደኒ ሃሌሉያ የእግዚአብሔር ሰው አብሯት ሄዶ ወደ አምላኩ ቶሎ ማልዶ ልጇን ይዞ በእጇ ሰጣት በእምነቷ ታላቅ ሴት ናት ውስጥ ውስጧ የተዘራው የቃል ፍሬ እንድትጠግበው አደረጋት ያፏን ፍሬ እስቲ እኛ ምን በል ሁሉ ደህና በሷ ያለው የዘር ፍሬ በእኛለና ሃሌሉያ ኢየሱስ ክርስቶስ የዘላለም ንጉስ ነው ላባጋንዶሮ ለበዶኒያስ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ወንድሜ ምንህ ነው የሞተብህ ምንህ ነው የቆየብህ ምንህ ነው የዘገየብህ
አንቺስ ብትሆኚ ምንሽ ተገየ? ኢየሱስ ክርስቶስ የዘመናት ጌታ አይደለም፣ የዘላለም ጌታ ነው። አሜን ሃሌሉያ። ዛሬ ኢየሱስ ክርስቶስ ንጉስ ነው። ነገ ኢየሱስ ክርስቶስ ንጉስ ነው። ነገርህን አንተ ትታቀፈዋለህ። እኛ ምን እናገረው? ሁሉ ጊዜ ባፋችን ሞቷል፣ ሸቷል፣ ገምቷል፣ አይሆንም፣ ይሄ ነው። ኢየሱስ ግን ዛሬ ሕያው ሊሰጠው ተነስቷል። ኢየሱስ ክርስቶስ ጌታ ነው። አንተና እሱ የምትተዋወቁት ያ ጉዳይህ እሱ ሕያው ነው። አሜን አልሞተም። አሜን አልሞተም። አሜን ጉዳይህ አልሞተም። አሜን አንተና ጌታ የምታውቁት ነገር አልሞተም። አሜን ኢየሱስ ክርስቶስ ጌታ ነው። አሜን ሃሌሉያ።